ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን እንደምን ሰነበታችሁ ይህ በደቡባች ፈር ወረዳ በመንግስት ኮሙኒኬሽን ጉዳዮች ጽፈት ቤት እየተዘጋጀ የሚቀርብላችሁ የማስተማሪያ ፕሮግራም ነው ፕሮግራሙን ተከታተሉን ዘንድ ባከብሮት እንጠይቃለን ጣናን እንታደግ ቅርሶች የማንነት መገለጫዎችና የመረጃ ምንጮች መሆናቸው ለአንድ ሀገር ወይም ህዝብ እጅግ በርካታ ማህበራዊና ኢኮኖሚያዊ ጠቀሜታ አላቸው ሀገራዊ ኩራት ለመፍጠር የፈጠራ ስራን ለማጎልበት የምጣኔ ሀብት አቅምን ለማሳደግ ለጥናትና ምርምር ለታሪክ መረጃነት ለማህበራዊ ግንኙነትና ለባህል ልውውጥ እንዲሁም ለመንፈሳዊ አገልግሎት ጠቀሜታቸው የጎላ መሆኑ ይታወቃል። የተፈጥሮ ቅርሶች የቱሪዝሙን ፍሰት በመጨመር ለኢኮኖሚው እድገት መሰረት ይሆናሉ። ጣና ሐይቅ በክልላችን የሚገኝ ትልቅ ሐይቅ ነው። በአጠቃላይ ጣና ሐይቅ 3600 ካሬ ሜትር ይሸፍናል ተብሎ ይገመታል። ሐይቁ በውስጡ 27 ገዳማትን አቅፎ የያዘ ነው። በጣና ሐይቅ ዙሪያ የሚገኙ አብዛኞቹ ገዳማት ሰባቱ ከዋክብት በሚል መጠሪያ የሚታወቁ ሲሆን ከሃይማኖት አባቶች ጋር የተሳሰረ ታሪክ እንዳላቸው መረጃዎች ያመለክታሉ። ጣና ሐይቅ ለክልላችን የታሪክና የማንነት መገለጫ የሆነ ግዙፍ ቅርስ ነው። ሐይቁ በውስጡ እጅግ ድንቅ የሆኑ የኢትዮጵያውያን ቅርሶች የሚገኙበት ምስጢራዊ ቦታ ነው። በርካታ አድሜ ጠገብ ጽላቶች፣ ንዋየ ቅድሳት፣ ብርቅዬ የብራና መጽሐፍት፣ የታላላቅ መሪዎችና የቅዱሳን አጽም፣ ከኦሪት እስከ አዲስ ኪዳን ያለ ምስጢራዊ ታሪኮችን የያዘ ለኢትዮጵያውያን ሁሉ መስታወት ነው። ይህ መስታወታችን እየደበዘዘ በመሆኑ ከክፉ አደጋ የመጠበቅ ኃላፊነት አለብን። ጣና ሐይቅ ከታመመ የአባይን አባይ ዙሮ ይጥለዋል። ጣና ሐይቅ በእንቦጭ አረም ከተያዘና ከታመመ ከደበዘዘ ሰነባብቷል። ለህመሙ መድኃኒት ለመፈለግ የፌደራልና የክልሉ መንግስት የማረሚያ ማሽኖችና የተለያዩ የእንቦጭ አረም ማጥፊያ ኬሚካሎችን በማፈላለግ እንዲሁም ከህብረተሰቡ ጋር በመቀናጀት ተፈጥሯዊ ውበቱንና ሀገራዊ ጠቀሜታውን ሳያጣ ከትውልድ ትውልድ ለማስተላለፍ የጣና ሐይቅ ጤንነትን ማስጠበቅ ይኖርበታል። ይሁን እንጂ ይህንን ለማድረግ በአሁኑ ወቅት የእንቦጭ አረም በጣና ሐይቅ ላይ ያደረሰ ያለውን ተጽዕኖ ቅርሶችን ለትውልድ ከማስተላለፍ ባለፈ የህልውናችን ጉዳይ እየተፈታተነ ይገኛል። ይህንን ችግር ተባብሮ በጋራ ለመወጣት የደዋች ፍር ወረዳና የድርቤቴ ከተማ አስተዳደር በጋራ በመቀናጀት ከ300 በላይ ወጣቶች የትራንስፖርት ወጪ በመሸፈን የእንቦጭ ነቀላ ፕሮግራም በማካሄድ የድርሻቸውን እየተወጡ ይገኛሉ። በቀጣይም መንግስት ለሚያደርጋቸው ጥሪ ተሳትፏቸውን አጠናክረው እንደሚቀጥሉ የድርቤቴ ከተማ ብልጽግና ፓርቲ የህዝብ ግንኙነት ኃላፊ አቶ ሚኒችል ዳኛው እንደሚከተለው ገልጹታል። የዛሬ ጉዞ አላማ አንደኛ ጣና ሞታል ህመሙን በአካል መጠማየት አለብን ነው። በአካል መጠን ስንመለከት እንግዲኛ በጣም በሚያሳዝን ሁኔታ በሚያሳፍር ሁኔታ ለትውልድ መተላለፍ የሚገባው ባህር እንዲሆኑ በቃ ሜዳ ለብሱን ያገኘ ነው እና የሚያሳዝን ነው። ይህንን አሳዛኝ ድርጊት ደግሞ ከተለያየ ማህበረሰብ የተወጣጣ ወጣቱ ከነጋዴው ማህበረሰብ ከከተማ አመራርና ከዙሪያ ወረዳ ማገ በመቀናጀት ይህንን የዘመቻው አካል አድርገን ቢያንስ የበኩላችን አስተዋጽኦ እናበርክት ብለን ነው የመጣ ነው። ማስተላለፍ የምፈልገው መልእክት የክልሉ መንግስት በጣም ጆሮ ቢሰጠው የክልላችን ሀብት የሆነው ለትውልድ መተላለፍ የሚገባው ባህር እየጠፋ ስለሆነ የክልላችን መንግስት በስነ ስርዓት በደንብ ጆሮ ሰጥቶ የሚመራውን ማህበረሰብ አነቃንቆ ጣና ላይ ለምንድነው ዘመቻ የማይደረግ የሚል አንደኛው መልእክት አለኝ። ሁለተኛው መልእክት ደግሞ በአማራ ክልል ላይ ያሉ ዩኒቨርሲቲዎች ምንድነው እየሰሩ ያሉት? እንዲሁ ባህር ሲጠፋ አገር ሲጠፋ
ብዙ ዩኒቨርሲቲዎች አሉ የምርምር አካል አድርገው ለምንድን ነው ማጥፋት የማይችሉትና ይሄንንም ባካል መጣው አይተው የተለያዩ የምርምር አካላቶችን እየተጠቀሙ አራው የሚጠፋበትን አማራጭ ቢፈልጉ ጥሩ ነው የሚያሳብ ነው ነውኝ ከዙ ተስፋ እየቆረጠ ያዝነ ስለሆነ ማለት ይሄ አደጋ ላይ ያለና በዚህ መንገድ ቢሰሩ መልካም ነው ማለት በተካሄደው የእንቦጭ ነቀላ ፕሮግራም መደሰታቸውን ገልጸው መንግስት ባፋጣኝ የእንቦጭ መንቀያ መሳሪያና ኬሚካሎችን በመጠቀም ወደ ተግባር መግባት ካልተቻለ የነገ ተስፋችን ሊጨልም እንደሚችል ዋና ሳጅን አበራ ደምሴ ገልጸዋል። ዋና ሳጅን አበራ ደምሴ ባላሉ የመጣሁት ከደባ ሸፈር ከተማ አስተዳደር ነው የመጣሁት የመጣሁበትም ዋናው በጣና ላይ ተደንቀ ነው የእንቦጭ አረም ታሪክ የ ተሻለ የህዝብ ንቅናቄ በመፍጠር እና ወጣቱን በማነቃነቅ ሰፊ ስራ እየሰራ ነው። ነገር ግን እኛ ብቻ ሰርተን አገር ሊቀየር ስለማይችል ማስወገድ ስለማይችል ቀጣይ የክልሉ መንግስት የፌደራሉ መንግስት ሆነ ሰፊ ስራ ይጠበቅበታል። ምክንያት ለአባይ መሰረት ሆኖ ለቱሪዝማችን መሰረት የሆነው ጣና በእንቦጭ አረም ተወሯል። ነገር ግን አሁን እንደምታየው አካባቢ በሙሉ ተወሯል። ባለው ሳይሃይል እንኳን ለመውጣት የሚያስቸግርበት ሁኔታ ስላለ ቀጣይ መንግስት ይሄን ታሳቢ አድርጎ ሰፊ የሆኑ ማሽኖችን አስገብቶ በቅርብ ጊዜ ይሄን እንቦጭ አረም ማስወገድ የሚችልበት ሁኔታ ቢፈጠር አሪፍ ነው። እንግዲህ እንደምታዩ ቢያንስ ሰፊውን መሬት ከውሃ አስወግዶታል። ይሄ ደግሞ ዋናው የመንግስት አካል ቸል ያለው እና ለቀጣይ ይሄ መሰረታችን መሆኑን የተረሳ ይመስላል። በየአመቱ ይወራል። ነገር ግን መሰረት የጣለ ስራ እስካሁን እየተሰራ ስላልሆነ እንደኛም እንደ ደባ ሸፈር ከተማ አስተዳደር ቀጣይ ህዝቡን ማነቃነቅ ይጠይቃል። ነገር ግን በዚህ አጋጣሚ ማስተላልፈው መልእክት የአማራ ክልል የወጣቶች ማህበር እንዲሁም የኢትዮጵያ ህዝብ በአጠቃላይ እዚህን የጣናን ጉዳይ የኔ ጉዳይ ነው ብሎ በመረባረብና የጋራ ስራ በማድረግ በቅርብ ቀን ከአረሙ ማስወገድና ለቱሪዝማችን ሰፊ በር የሚከፍትበትን መንገድ መፍጠር እንዳለብን ነው ሀሳብ የምሰጠው። ተፈጥሮ ቅርሶችን ለትውልድ ለማስተላለፍ መንግስት በጣና ላይ የተጋረጠውን የእንቦጭ አረም ለማጥፋት መስራት አለበት። የበኩሉን ለመወጣት ዝግጁ መሆናቸውን የነቀላ ፕሮግራም ተሳታፊ የሆነው ወጣት ዳኝነት አማረ እንደሚከተለው ይናገራል። እዚህ የመጣ ነው በበጎ አድራጎት ለማየትና ለመስራት ነው የነበረ። ምናልባት ግን አሁን እውነቱ አሳዛኝ ነው። አሁን በዚህ ላይ እንዲሁ ነው የኔ መሰለ ተፈጥሮ ሲጠጣ እንግዲህ መንግስት ባለበት ላይ ህዝብ ባለበት ላይ ማየት እንዲሰጥ ማየት በጣም ያሳዝናል። ነገር ግን አሁን እንደ እኔ እዚህ በኋላ ያጅ በአካል መጠን በቴሌቪዥን ያጅን በአካል ስላጅ ነው በየቀበሌውም እንኳን በየወረዳው በየቀበሌውም የሰው ኃይል ተዋቅሮ መጥቶ ማንቆላሸት አለብን ማለት ነው። እንደ እኔ እንዳየሁት አሁን እየደረቀ ነው ያለው። ይሄ እንትኑም ቢሆን የሚጠፋው አይነት ነገር ነው የኛ ዝለት ነው። እና አሁን ቢሆን እንደ እኔ ከዚህ በኋላ እኔም ሆነ ሌላን አካል በመጨመር መጠን እንደውም ትንሽ ያለን ነገር ልስ በመውጣት ጥሩ ነው የሚል አመለካከት አስተያየት አለ። ወደ አራት ቀዳ እንዴት ሆነ በሙሉ ወስሎት የሚናገሩት የለ። እዚህ ላይ ብዙ ሪሶርስ ይባላል ብዙ አካባቢ የሚጠቀምበት እኛ የምንጠቀምበት አሳም ሆነ የተለያየ ነገር የሚገኝበት ትልቅ ሀብታችን ነው። እንግዲህ እኛ ኢትዮጵያዊ የሚያስመስለን የዚህ ውሃ መኖር እና ይህ ሲጠፋ ዝም ብሎ ማየት ምን ያህል እንግዲህ እንደሚቆረቁረን ማየት አለብን። እኛ የበኩላችን እየተወጣን ቢሆንም የክልሉ መንግስት የእንቦጭ አረምን ለማጥፋት ያለው ትኩረት አናሳ በመሆኑ መሳሪያዎችና የአረም ማጥፊያ ኬሚካሎችን በአፋጣኝ ሊያቀርብልን ባለመቻሉ ሐይቁን ከጥፋት ለመታደግ እየተቸገርን ነው ሲሉ የጣና ሐይቅና ሌሎች የውሃ አካላት ጥበቃና ልማት ኤጀንሲ የመጤ አረም ክትትልና ቁጥጥር ባለሙያ የሆኑት አቶ ጋሻው መሳፍንት ይናገራሉ። ከክልሉም እንደገኘው እንግዲህ የዚህ ወጋግር ስርዓቱ ችግር አለበት። ሰው ላብ አይደለም ደም ጭምር እያወጣ ይነቅሏል። መልሶ ግን እዚህ ቦታ የሚበቅልበት ሁኔታ ይህም ለምንድነው? ከ2003 ጀምሮ እስካሁን እስከ 2009 ከእስከ 2012 ለ9 ዓመት ዘሩ ከአሸዋ ጋር ከደለል ጋር ስለተቀላቀለ እየበቀለ ነው። መንግስት ለዚህ ትኩረት በመስጠት የጣና ሐይቅና ሌሎች አካላት ጥበቃና ልማት ኤጀንሲ በክልል ምክር ቤት በማጸደቅ ተቋም ተፈጥሯል። ይህ ተቋም ከተፈጠረ 10ኛ ወሩ ነው። ሌት ተቀን ነው እየሰራ ያለው። ይህን ሲሰራ ግን በልዩ ትኩረት ይህን ኤጀንሲ እያገዘ ያለው የወጣት ማደረጃጀት ባለሀብቱ መንግስት ተቋሙን በመጭ ተቋ
በተሽከርካሪ መሄድ ይገባል። እውነት ለመናገር ጣና እንዳይከፈው አባይ እንዳይከፈው እንኳን ለወገኑ ለሌላም የተርፈው እነቀል ጥላቱ መዳረሻ ይጥፈው ይውጣ ከያለበት ዶማው እናከፈው አባይ ናይፈው ጣናን ሳይፈው እንኳን ለወገኑ ለሌላም የተርፈው ብለሃል ወንድሜ ጋሻዬ ስንት ጎበዝ ከቆት ጦር ማይመልሰው እንዴት ጣና ያልክ ስንባውጥቶ እንደሰው አንተም እኔም አንቺም በደቦ እንነሳ ይነቀል ጠላቶ ዳግም ላይነሳው ጣና እንዳይከፈው አባይ እንዳይከፈው እንኳን ለወገኑ ለሌላም የተርፈው።